ጤና ይስጥልኝ ተመልካቾቻችን የሰዓቱ ዜናዎች ደርሰዋል። ዜናዎቹን ወደ እናንተ ከማሳለፋችን በፊት ዋና ዋናዎቹን እንጠቁማችሁ። አሁን ኢትዮጵያ ያለችበትን ወቅታዊ ችግር እንዴት መፍታት አለባት የሚለውን ከመሁራን ጋር ተነጋግረናል። በዝርዝር እንዳስሰዋለን። የአዲስ አበባ ከተማ መስተዳደር በወቅታዊ ጉዳይ የሰጠው መግለጫ በዝርዝር እናየዋለን። ከመቶ በላይ ሀገራት ስለተስማሙበት የዘንድሮው የአየር ንብረት ጉባኤ አጀንዳ በዝርዝር የምንላችሁ ይኖረናል። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ያልፋል። ተመልካቾቻችን ሌሎች የሀገር ውስጥና የውጭ ሀገር ዜናዎችንም ይዘናል። የመጀመሪያው ምዕራፍ እኔ ተድባበ ማርያም አዛናው ወደ እናንተ አሳልፋለሁ። ሁለተኛው ምዕራፍ ከሀያሉ ልመንህ ጋር ቆይታ ታደርጋላችሁ። አብራችሁን ሁኑ። የሚኒስትሮች ምክር ቤት በመላው ሀገሪቱ የአስቸኳይ ጊዜ አዋጅ አወጀ። የሚኒስትሮች ምክር ቤት ወቅታዊ የሀገሪቱን ሁኔታ በማስመልከት ነው አስቸኳይ ጊዜ አዋጁን ያወጀው። አዋጁ በህዝብ እንደራሴዎች ምክር ቤት በ48 ሰዓት ውስጥ እስኪጸድቅ ድረስ ከዛሬ ጀምሮ ተፈጻሚ ይሆናል ተብሏል። ዛሬ ከጥቂት ሰዓታት በፊት በተካሄደ ስብሰባ የሚኒስትሮች ምክር ቤት በአገር ህልውናና ሉዓላዊነት ላይ የተደቀነ አደጋን ለመከላከል የወጣ ያስቸኳይ ጊዜ አዋጅ ቁጥር 5/2014 አጽድቋል። ይህ አዋጅ በህገ መንግስቱ በኢፌድሪ ህገ መንግስት አንቀጽ 93 ንዑስ አንቀጽ 1 ሀ መሰረት የጸደቀ ያስቸኳይ ጊዜ አዋጅ ነው። ስለሆነም ከጸደቀበት ጊዜ ማለትም ከዛሬ ጀምሮ ተፈጻሚ የሚሆን ያስቸኳይ ጊዜ አዋጅ ነው ማለት ነው። አዋጁ በሚቀጥሉት 48 ሰዓታት ውስጥ ለህዝብ ተወካዮች ምክር ቤት ቀርቦ በምክር ቤቱ ይጸድቃል ተብሎ ይጠበቃል። ነገር ግን ከዛም ቀደም ብሎ ዛሬ በሚኒስትሮች ምክር ቤት ከጸደቀበት ጊዜ ጀምሮ ተፈጻሚ ይሆናል ማለት ነው። አሁን ባለንበት ነባራዊ ሁኔታ ውስጥ ከፍተኛ የሆነ አደጋ በሀገር ህልውና ላይ በሀገር ሉዓላዊነት ላይ በሀገር የግዛት አንድነት ላይ ተደቅኗል። ይህ አደጋ መደበኛ በሆነው የህግ ማስከበር ስርዓትና አካሄድ ብቻ በበቂ ሁኔታ ምላሽ ሊሰጠው የሚቻል በበቂ ሁኔታ ልንቆጣጠረው የምንችል ባለመሆኑ ጠንከር ባለ በተደራጀ ሁኔታ የጸጥታና የደህንነት ተቋማት እንዲሁም ዜጎችም በመተባበርና በመቀናጀት የተደቀነውን አደጋ ለመቀልበስ ይችሉ ዘንድ ምቹ ሁኔታ ለመፍጠርና የህግ ማዕቀፍ እንዲኖር ለማድረግ የጸደቀ አዋጅ ነው። ስለዚህ አላማውንና አስፈላጊነቱን በተመለከተ አብዛኛው ዜጋ በቀላሉ የሚረዳው እንደሆነ መገመት ይቻላል። ወቅታዊውን የኢትዮጵያ ሁኔታ በተመለከተ የተለያዩ የሀገሪቱ ክልሎች መግለጫ አውጥተዋል። የሶማሌ ክልል ባወጣው መግለጫ አሸባሪው ህዋት በኢትዮጵያ ህዝብ የተባበረ ክንድ ከማዕከላዊ ስልጣን ከተወገደበት ማግስት ጀምሮ በስልጣን ዘመኑ ሲሰብክ የኖረውን ልዩነትና ጥላቻ በማራገብ ላይ ይገኛል ሲል ገልጿል። በዚህም ደም አፋሳሽ ግጭቶችን በመቀስቀስ በርካታ ንጹሃን ዜጎች እንዲሞቱና እንዲፈናቀሉ ማድረጉንም አንስቷል። በመሆኑም የክልሉ አመራሮች፣ ኡጋዞች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና አጠቃላይ የሶማሌ ክልል ነዋሪዎች በሙሉ በሚሰራጨው የሐሰት ፕሮፓጋንዳ ሳይረበሹ አካባቢያቸውን በንቃት መጠበቅ ይገባል ሲል በመግለጫው ጠቅሷል። የሲዳማ ክልል በበኩሉ የክልሉ ሰላም አስተማማኝ ሆኖ እንዲቀጥል ህዝቡ ተደራጅቶ የውስጥ ሰላሙን እንዲጠብቅ ባስፈለገ ቦታ ሁሉ ተዟዙሮ የሚሰራ ተጠባባቂ የጸጥታ ኃይል በፍጥነት እንዲደራጅና ከጎረቤት ወንድም ህዝቦች ጋር ያለው መልካም ግንኙነት ተጠናክሮ እንዲቀጥል ሲል ጥሪ አቅርቧል። በሽብርተኝነት የተፈረጀው ህዋት ጥቃት ከፍቶበት የሰነበተው የአፋር ክልል በበኩሉ ህብረተሰቡ የጠላቱን አላማና ሴራ በአግባቡ ተገንዝቦ ነጻነቱንና ክብሩን በደሙና አጥንቱ ለማረጋገጥ አጥብቆ መታገል አለበት ብሏል ባወጣው መግለጫ። የክልሉ ርዕሰ መስተዳደር አወል አርባ የቡድኑን የጥፋት አላማ በፍጹም ሊሆን የማይችል ቅዠት መሆኑን በተግባር ማረጋገጥ ግድ የሚልበት ወቅት መሆኑን ህዝቡ እንዲገነዘብ ሲል ጥሪ አቅርበዋል። እንደርሳቸው አገላለጽ የክልሉ መንግስት የተከፈተውን ወረራ ለመቀልበስ የተጣለበትን ህዝባዊና ታሪካዊ አደራ በየደረጃው የሚገኙ አመራሮች ተቀዳሚ አጀንዳ አድርገው እየሰሩ ይገኛሉ።
በተመሳሳይ ዜና የደቡብ ክልል መስተዳደር ምክር ቤት ባወጣው መግለጫ ሀገርን ለማዳን በሚደረገው ፍልሚያ ከሁሉ ተግባር ቅድሚያ ተሰጥቶ በሙሉ ኃይል መረባረብ ይገባል ብለዋል። የክልሉ ወጣቶችም የመከላከያ ሰራዊትን እንዲቀላቀሉ ሌላው የህብረተሰብ ክፍልም አካባቢውን ተደራጅቶ በንቃት እንዲጠብቅና በየደረጃው ያለው አመራርም ምልአተ ህዝቡን በማስተባበር በግንባር ቀደምትነት እንዲንቀሳቀስ ሲል ምክር ቤቱ መወሰኑን ክልሉ በመግለጫው አስታውቋል። የጋምቤላ ክልላዊ መንግስት በበኩሉ ኢትዮጵያ በዘመናት መካከለ የገጠማትን የህልውና አደጋዎች በሙሉ የቀለበሰችው በህዝቦቿ ጠንካራ አንድነትና የተባበረ ክንድ ነው ብሏል። በዚህ ዘመንም ኢትዮጵያን ካልዘረፍኳትና እንደወትሮ ረግጬ ካልገዛዋት ትፍረስ በሚል ስግብግብ ፍላጎት ክህደት የፈጸመብንና ጦርነት የከፈተብንን የህወሓት ወራሪ የምንሰብርበትና የምንቀብረውም ከታሪካችን በወረስነው በዚሁ የጀግንነትና የአንድነት መንፈስ ብቻ ነው ሲል መግለጫው አመላክቷል። የሐረሪ ክልልም በመግለጫው ላይ እንዳመለከተው በክልሉ የተጀመረውን ድጋፍና አለኝታነት አጠናክሮ እንደሚቀጥል ገልጾ ህዝቡም የተለመደ ድጋፉን አጠናክሮ በመቀጠል መዝመት የሚችል ወጣት ወደ ግንባር ገንዘብ ያለው በገንዘቡና ስንቅ በማዘጋጀት እንዲሁም አካባቢውን በንቃት በመጠበቅ የበኩሉን ድርሻ እንዲወጣ ሲል ጥሪ አቅርቧል። የአዲስ አበባ ከተማ መስተዳደር በመንግስትና ህዝብ መካከል መጠራጠር እንዲፈጠር የሚሰሩ አካላት ላይ የማያዳግም እርምጃ ወስዳለው ሲል አስጠነቀቀ። የመስተዳደሩ ሰላምና ደህንነት አስተዳደር ቢሮ ኃላፊ ዶክተር ቀናአያ አደታ ወቅታዊ ጸጥታን በተመለከተ መግለጫ ሰጥተዋል። በዚህም በመንግስትና ህዝብ መካከል ክፍተትና መጠራጠር እንዲፈጠር በሚሰሩ አካላት ላይ የማያዳግም እርምጃ እንደሚወሰድ አስጠንቅቀዋል። መሳሪያ ያላስመዘገቡ የአዲስ አበባ ባለጦር መሳሪያ ግለሰቦች በሁለት ቀናት ውስጥ እንዲያስመዘግቡም አሳስበዋል። የአዲስ አበባ ነዋሪዎች በመንደር እርስ በርስ ተደራጅተው አካባቢያቸውን እንዲጠብቁ መፍቀዱንም አንስተዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ጥቅምት 22 ቀን 2014 ዓ.ም ምረት ከመንግስት ከፍተኛ የሥራ አመራሮች ጋር በነበራቸው ቆይታ ኢትዮጵያ የገጠመችው ጦርነት ከአንድ ወገን ብቻ እንዳልሆነ አስታውሰዋል። ዮሐንስ አሰፋ ተጨማሪ አለው። በሽብርተኛነት የተፈረጀው ህወሓት በአማራ ክልል ደቡብ ወሎ ዞን በተለይም በደሴና ኮምቦልቻ ያደረሰ ነው በተባለለት ፈርጀ ብዙ ሰብአዊና ቁሳዊ ጉዳቶች የተነሳ ከተማ መስተዳድሮችና ክልሎች የተለያዩ መልእክቶችን በማስተላለፍ ላይ ይገኛሉ። ጥቅምት 23 ቀን 2014 ዓ.ም መግለጫ የሰጡት የአዲስ አበባ ከተማ መስተዳደር የሰላምና ደህንነት አሰራር ቢሮ ኃላፊ ቀናአያ አደታ በመንግስትና ህዝብ መካከል መጠራጠር እንዲፈጠር የሚሰሩ አሉ። በተለይም መከላከያ ሰራዊት እየተዋጋ አይደለም፣ መንግስት ጦርነቱን የአማራና አፋር ክልል ጉዳይ እንዲሆን አድርጎታል የሚሉት ዋንኞቹ ናቸው። እነዚህን የውሸት ያሏቸው ፕሮፓጋንዳዎች የሚነዙ ሲሉ የጠሯቸው አካላትም አዲስ አበባ ውስጥ እንዳሉ ማረጋገጫ ሰጥተዋል። በመንግስት አመራርና ተቋማት መካከል መጠራጠሮች እንዲፈጠሩ ሰራሉ። ለምሳሌ ለማንሳት መከላከያ በደንብ እየተዋጋ እንዳልሆነም ፕሮፓጋንዳ ይነዛሉ። ሆን ተብሎ አንድ ብሔር እንዲጎዳ ተብሎ ነው ብሎም ያስወራል። እንደምታውቁት ሰሜን ላይ ያለው ግያ የአማራና የአፋር ብቻ እንደሆነ ነው መንግስት እየወሰደ ያለው ብሎ የውሸት ፕሮፓጋንዳ ምንዘዋል። ይሄንን ሁሉ የሚያነሱበት ዋና ምክንያት ህዝብና መንግስት መካከል ክፍተት እንዲፈጠር፣ በአመራሮች በግለሰቦች በተቋማት መካከል ክፍተት እንዲፈጠር፣ እና ትግሉ የውስጥ እንዲሆን ጁንታው የሚያደርገውን ትግል ብቻም ሳይሆን በውስጥ ክራክ ተፈጥሮ ችግር ውስጥ እንድንገባና አገሪን የማፍረስ ተልእኮ ስላላቸው ዴሊበሬትሊ የውሸት ፕሮፓጋንዳ ምንዙ እዚህ ከተማማሉ ማለት ነው። ሐላፊው የውሸት ሲሉ የጠሩትን ፕሮፓጋንዳ የሚያሰራጩ አካላት መንግስት እየተቆጣጠራቸው ነው ብለዋል። ማንኛውም ግለሰብ የትኛው የማህበራዊ መገናኛ ዘዴ ተጠቃሚ በሐሰት ሀገር ለማፍረስ የሚጥር ሲሉ የገለጿቸው ላይ መንግስት ትዕግስት የለውም ሲሉ አስጠንቅቀዋል። ንኝም ቡድኖች መንግስት እየተቆጣጠራቸው ነው ያለው። በርካታዎቹ ቁጥጥር ስር ውለዋል። ይሄ አሁንም በተጠናከረ መንገድ ይቀጥላል። በዚህ ዙሪያ የሚሳተፍ ማንኛውም ግለሰብ ማንኛውም ሶሻል ሚዲያ ላይ የሚሰራ ዩቲዩበርስ በሙሉ በውሸት አገሪን የማፍረስ ጉዳይ ውስጥ የሚሳተፉት ላይ መንግስት ትግስት አለው። ምክንያቱም ጉዳዩ ኢትዮጵያን የማዳንና ያለማዳን ጉዳይ። በዚህ ላይ ደግሞ ማንም የመንግስት ተቋም ማንም ኢትዮጵያዊ የሚደራደር አይደለም።
ስለዚህ የውሸት ፕሮፓጋንዳ ውጅምብር የሚነሱ ግለሰቦች ከድርጊታቸው መቆጠብ ይገባቸዋል። ሐላፊው ከዚህ በተጨማሪ የመዲናዋ ኗሪ ከጸጥታ ያላት ጋር በመናበብ የአካባቢውን ሰላምና ደህንነት እንዲጠብቅ ተናግሯል። ድንገተኛ ፍተሻዎችም ይካሄዳሉ ብለዋል። የመንግስትና የግል ጥበቃ ኤጀንሲዎች ከጸጥታ ያላት ጋር በቅንጅት መስራት ይጠበቅባቸዋል ሲሉ ማሳስበዋል። በሌላ በኩል በሽብርተኛነት የተፈረጀው ህወሓት አጣቂዎች በኮምቦልቻ ከተማ ከ100 በላይ ወጣቶች በጅምላ መገደላቸውን መንግስት ይፋ ካደረገ በኋላ ለመጀመሪያ ጊዜ ጠቅላይ ሚኒስትር አብይ አህመድ ስለ ሰሜን ኢትዮጵያ ጦርነት ለከፍተኛ የመንግስት የስራ ኃላፊዎች ማብራሪያ ሰጥተዋል። በማብራሪያቸው የኢትዮጵያ መንግስት ያደረገውን ጥሪ ተከትሎ በርካቶች ወደ ጦር ማሰልጠኛዎች መጥተዋል። ቁጥራቸው በውል ያልተገለጹት ደግሞ ተመልሰዋል። በጥቅሉ ህዝቡ ያሳየው ተነሳሽነትን በበጓ ወድሷል። ይሁንና ኢትዮጵያ ገጥሟታ ካሉት የህልውና አደጋ አኳያ አሁንም ቤት ተቀምጦ የመከላከያ ሰራዊትንም ከመተቸት ሰራዊቱን መቀላቀሉ ይበጃል ብለዋል። በተለያዩ ግንባሮች ለመከላከያ ሰራዊቱ እስከ ህይወት መስዋዕትነት ድረስ ድጋፍ ሰጡ የነበሩ ጀግኖች አሉ ያሉት ጠቅላይ ሚኒስትሩ በተባበረ ክንድ ጠላት እያሉ የሚጠሩትን ህወሓት ማጥፋት ይገባል ሲሉ ተናግረዋል። ጠቅላይ ሚኒስትሩ ጠላት እያሉ የሚጠሩት ህወሓት አቅሙ እየተዳከመ ነው፣ የኢትዮጵያ አቅም ግን አልተነካም ሲሉ ተደምጠዋል። ሞክረው አስገድለው የጨረሱ ሰዎች ገና ሳይጀምሩ አልቋል ይላሉ። እንዴት ነው የሚያልቀው? ተስፋ አቅማቸው እያለቀ ነው፣ እውነት ነው። የኢትዮጵያ አቅም ግን አልተነካም። እሱን ሰብስበን ደምረን አሁን በቅርብ ከምናያቸውም በርቀት ከምንሰጋቸውም ጠላቶች ኢትዮጵያን መታደግ ይቻላል። ለዛ የግድ ሁልጊዜ በተመቻቸ ነገር ላይሆን ይችላል፣ በማይመች ጉዳይም ቢሆን ያም ማድረግ አለብን፣ ይቻላል። ይሄን ለማድረግ ክልሎች በሙሉ አቅማቸው ስራ ጀምረዋል። በመንግስት ደረጃ በፓርቲ ደረጃ እየወሰኑ ሰው እየመደቡ ሀብት እየወሰኑ እያደራጁ ይህ ኃይል መልሶ ኢትዮጵያውያንን ባሪያ ማድረግ የለበትም የሚል ሙሉ ስምምነትና ስራም ተጀምሯል። ይሄ በየቀኑ የተሰናሰለ ሲሄድ ያላኩትን ሀገራዊ መልክ ይይዛል። አክለውም ኢትዮጵያ ላለፈው አንድ ዓመት የቆየችበትን ጦርነት ታሸንፋለች ሲሉ ማረጋገጫ ሰጥተዋል። ጀግኖች አሉ። የፈረሰውን ክላሽ የሸጠውን ምናምን ብቻ ካየህ የነዚህን ጀግኖች ነገር ታጣለህ። ሁለቱንም ስትሰማና ስታይ ነው ተስፋውም ስጋቱም በኩል ኢንተርቴን ማድረግ የሚያስፈልገው። በእኛ እምነት ውጊያዎች ይቀደዳሉ፣ ይሰፋሉ። ነገር ግን ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም በዚህ በኩል። እንዳልነው አውዱን ተቀይሯል። ቲፒኤልኤፍ አሳቡን የሚቀይር ኃይል ስላልሆነ፣ ዶግማቲክ ስለሆነ፣ ፍሌክሲብል ስላልሆነ ያን ቲንኪንጉን ይዞ መጥቶ የሆነ ፑፔት ሰብስቦ የትናንትናውን መንገድ ማስቀጠል ይችላል የሚል እምነት በፍጹም የለንም። በፍጹም የፌዴራሉ መንግስት ለጦርነቱ ግልጽ ግብ እንዲያስቀምጥ አካሄዱ በእውቀት በጥበብና ተጠያቂነት ባለበት መልኩ እንዲመራ እናት ፓርቲ ጠየቀ። ፓርቲው በኢትዮጵያ ህዝብ ላይ ፍላጎትን በኃይል እጭናለሁ ብሎ ማሰብ እብደትም እብሪትም ነው፣ ህዝብም በተባበረ ክንድ ይመክተዋል ሲል ሰይሞ ባወጣውና ለአሻም በላከው መግለጫ ላይ ነው ይህንን መልእክት ያስተላለፈው። ፓርቲው ለአባላትና ደጋፊዎች፣ ለፌዴራሉ መንግስት፣ ለኢትዮጵያ ህዝብ እንዲሁም ለዓለም አቀፍ ግብረሰናይ ድርጅቶች በተናጠል መልእክቱን አስተላልፏል። እንደ መግለጫው ከሆነ የፌዴራሉ መንግስት ለጦርነቱ ግልጽ ያለውን ግብ ማስቀመጥ ይኖርበታል። ትኩረት ከሚበትኑ ጉዳዮች በመራቅና አካሄዱን በእውቀት በጥበብና ተጠያቂነት ባለበት መልኩ እንዲመራ እጠይቃለሁም ብሏል። ህዝብ እየሆነ ያለውን ነገር የማወቅ ፍላጎትም መብትም እንዳለው ያመላከተው መረጃዎች ነጋዴዎች ሲል በጠራቸው አካላት ሳይሆን በሚመለከታቸው የመንግስት አካላት ያልተሳከረ መረጃ በመደበኛነት እንዲሰጥ ጠይቋል። ለኢትዮጵያ ህዝብ ባስተላለፈው መልእክት ደግሞ ሀገራችን ያለችበት ወቅት የመሞጋገስም ሆነ የመወቃቀስ አይደለም፣ ጊዜው እጅ ለእጅ ተያይዘን የምንቆምበት መሆኑን በመረዳት ሁሉም ዜጋ ኃላፊነት በሚሰማው መልኩ እንዲንቀሳቀስ ሲል ፓርቲው በመግለጫው ጥሪውን አስተላልፏል። የሰሜኑን ጦርነት በአጭር ጊዜ ለመቀልበስ በመንግስት ቁርጠኝነት የሚመራ ህዝባዊ ኃይል መፍጠር እንደሚያስፈልግ ተገለጸ። አሻም ያነጋገረቻቸው ምሁራን መንግስት በሰሜኑ የሀገሪቱ ክፍል ተባብሶ የቀጠለውን እየተስፋፋ የመጣውን ጦርነት በኃይል መግታት ካልቻለ ወደ ድርድር ሊገባ የሚችልበት አግባብ ከፍ ያለ እንደሚሆን ያጢም ብለዋል። የምሁራንን ሀሳብ አብርሃም ታደሰ በዝርዝር ተመልክቶታል።
ከተጀመረ አንድ አመት የሞላው የሰሜኑ ኢትዮጵያ ጦርነት መንሻው ትግራይ ክልል ቢሆንም ቀስ በቀስ ወደ አማራና አፋር ክልሎች በመስፋፋት ከፍተኛ የህይወት መስዋዕትነትና የንብረት ኪሳራን አስከትሏል። የፌደሪ የመንግስት ኮሙኒኬሽን አገልግሎት ከአንድ ቀን በፊት የውሃት ኃይሎች በኮምቦልቻ ከተማ ከ100 በላይ ወጣቶችን ጨፍጭፎ መግደሉን መግለጹ ይታወሳል። ህዋት ሰርጎ በገባባቸው የደሴና ኮምቦልቻ ከተሞች የግልና የመንግስት ሀብቶችን እየዘረፈና እያወደመ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ሁሉ መናገራቸው ማይዘነጋም። ተባብሶ የቀጠለውን ጦርነት አስመልክቶ ከፌደራል መንግስቱ እስከ ክልል መንግስታት እና ከተማ መስተዳድሮች ጨምሮ የክተት ጥሪ በማስተላለፍ ላይ ይገኛሉ። አሻም ኢትዮጵያ ከጊዜ ወደ ጊዜ የተባባሰ ከቀጠለው ጦርነት እንዴት ነው የምትወጣው? ከመንግስትና ህዝቦስ ምን ይተበቃል? ስትል ምሁራንን አነጋግራለች። የፖለቲካ ሳይንስ ባለሙያው ዶክተር ደጉ አስረስ ላሻም ጥያቄ አለ የሚሉትን ሁለት አማራጭ አስቀምጣሉ። ሀገራችንም በግብርና ኢኮኖሚ ላይ ስካተስ ድረስ በሃርቨስት ወቅት የሚደረግ ገበሬ እየተፈናቀለ የከተማው እንደዚህ እየተቆሳቆለ መኖሩ አስፈላጊ ስለሆነ ስምምነት ላይ መድረስና በሰላማዊ ሁኔታ መፍታቱ አንድ ነገር ነው። በተለያዩ አንድ ሶስት ላይ ያሉ ሌሎች ድርጅቶችን በማካተት ማለት ነው። ካልሆነና ደግሞ መቼም በዚያም በኩል ስምምነት እስከሌለ ድረስ ጦርነት ማይቀር ከሆነ በተቻለ መጠን በሀገር ደረጃ ላይ እና በአንድ አማጺ ቡድን መካከል ያለ ጦርነት ከሆነ ድረስ ያለ አቅሙን አስተባብሮ በአጭር ጊዜ ውስጥ በጦርነት ቢሆን እልባት የሚያገኝበትን መንገድ መፈለግ የተሻለ ነው ብዬ አስባለሁ። የኮተቤ ሜትሮፖሊታን ዩኒቨርሲቲ መምህሩ ዶክተር አሰፋ ዳነ በበኩላቸው የህወሓት ኃይሎች በተለያዩ የአማራና የአፋር አካባቢዎች እያደረጉ ያሉትን ወረራ በማስፋፋት በተለይም ሀገሪቱ የምትጠቀምበትን ወደብ ለመያዝ እየተሽቀዳደሙ ነው፣ ይህም የፌደራል መንግስቱ ትኩረት ማነስና የማጥቃት እርምጃ ባለመውሰዱ ነው ባይ ናቸው። አገሪቱ ከውጭ የምታስወጣቸውን የምታስመጣቸውንም ወደ ውጭ የምትልክባቸውን መስመር ለመያዝ በከፍተኛ ሁኔታ እየገሰገሱ እንዳሉ ነው እየነገሩን ያለው። ይሄ ሁሉ የሚያመለክተው የኛ በእነሱ ልክ መዘጋጀት አለመቻልን ነው። ጦርነቱን ሲጀምሩት እንዲሁ ያን ያህል በተጋነነ መንገድ አልነበረም። ነገር ግን ለእነሱ ይሰጥ የነበረው ነገር በትንሹ ስለነበረና የትም አይደርሱም የሚባል ነገር ነበረ። አሁንም መንግስት ለእነሱ የሰጠው ትኩረት እጅግ በጣም አናሳ ስለነበረ በከሌለ ቀን ስንወጣ በደጀንዝማ አከሉነን ያን ያህል ብዙ የሚያስቸግረን ነገር ሊኖር አይችልም የሚል ግምት ስለነበረው መንግስት እዚህ ደረጃ ላይ ደርሰናል። ነገር ግን በወልዲያም አካባቢ በጋሸናም አካባቢ ወደ ጋይንትና ደብረታቦር ሄደው ሲመጡ በደባርቅና ዳባት አካባቢ በከፍተኛ ደረጃ እንዳይመለሱ ሆነው ሲመጡ መንግስት አልቀጠለም፣ ይቆማል። ጦርነቱ በእነሱ እስኪ ይችላል ነው። እነሱ በፈለጉት ቦታ፣ እነሱ በፈለጉት መስመር፣ እነሱ በፈለጉበት ጊዜ ነው ጦርነቱ የሚካሄደው። መንግስት ወይም ደግሞ የወገን ጦር በሚያሸንፍበት ጊዜ ቁሙ የሚባል ነገር አለ ይባላል ወይም አይገፋ። ስለዚህ እነሱ በሚፈልጉበት ጊዜ ስለሚሆን ቁስለኛቸውን አክመው የራቀውን አቅርበው መሳሪያቸውን አሰባስበው የተበላሸ ነገራቸውን ጠግነው ሁሉንም ነገር ካመቻቹ በኋላ የደህንነት ምንጮቻቸውን ተጠቅመው መቼ ጦርነት እናካሄድ ብለው ጦርነቱን የሚያካሄዱት እነሱ ናቸው። ይህ በእንዲህ እንዳለ ህወሓት በቃል አቀባዩ አቶ ጌታቸው ረዳ በኩል በእንደራሴዎች ምክር ቤት ሽብርተኛ ተብሎ ከተፈረጀው ሌላኛው ኦነግ ሸኔ ጋር መገናኘታቸውንና ምናልባትም ወደ አዲስ አበባ ሊገሰግሱ ከፈለጉ እርምጃውን ሊቀጥሉ እንደሚችሉ ለውጭ መገናኛ ብዙሃን መግለጻቸው ተዘግቧል። ለመሆኑ መንግስት በምን አግባብ ሽብርተኛ ተብሎ ከተፈረጀ ኃይል ጋር ሊደራደር ይችላል? ጊዜውስ ይህንን ለማድረግ የሚያስችል ነው ወይ? ቀጣዩ ያሻም ጥያቄ ነው። ባለመደራደር የሚመጣውን ኪሳራና በመደራደር የሚገኘውን ጥቅም ማስላት ያስፈልጋል። ሚዛን ላይ አስቀምጡ። ምን ጊዜም ቢሆን እንግዲህ ፖለቲክስ ውስጥ ከተገባ ያ ፖለቲክስ ደግሞ ወደ ጦርነት ከመጣ ኪሳራ እንጂ ትርፍ አይኖረውም። በመጀመሪያ አማራ ክልልና አፋር ክልል ከመስፋፋቱ ቢሆን ኑሮ ምናልባት የሚደራደሩት መንጠይቁት ውስን ይሆን ነበር። ዶክተር አሰፋ ግን በዚህ ሀሳብ አይስማሙም። የህወሓት ኃይሎች በአንድ አመት በሞላው የጦርነት ጊዜ ውስጥ በኢትዮጵያ መከላከያ ኃይል በአማራና አፋር ህዝብ ላይ ከፍተኛ በደል ፈጽመዋል። መንግስትም ይህንን ሁሉ በደል ወደ ጎን በመተው ቢደራደር እንኳ ሀገሪቱን ለማፍረስ እቁብ እንደመጣል ይቆጠራል ነው ያሉት። አሁን ባለው ሁኔታ ከወያኔ ጋር ድርድር እናድርግ ቢባል ሲጀመር ወያኔ ያሸነፍኩ ነው የሚል እምነት ስላለው ለድርድር ዝግጁ አይደለም፣ አያደርገውም። በሁለተኛ ደረጃ አሁን ባለበት ደረጃ እንኳ ወያኔ ጊዜ መግዣ ነው ድርድር የማደርገው ይላል። እሱ ነው የሚያመለክተው። ሊደራደር እንኳ ብሎ ቢቀር በዚህ ባለበት ደረጃ ሀገሪቱን ለማፍረስ እቁብ እንደመጣል ነው የሚቆጠረው። ሀገሪቱን ለማፍረስ እቁብ እንደመጣል ቀብድ እንደመስጠት ነው አድርጌ የምወስደው። ስለዚህ ወደ ድርድር መምጣት የሚገባን መንግስትም ማድረግ ያለበት ትኩረትም ሊሰጠው የሚገባው
ማንኛውም ማህበረሰብም አጥኖት ሊሰጠው የሚገባው የኢትዮጵያ መንግስት ወደ ድርድር ለመግባት ፈልጎ ከሆነ ወያኔን በተወሰነ ደረጃ አስተንፍሶ መሆን መቻል አለበት። የፌደራል መንግስቱ ከህዋት ኃይሎች ጋር ለመደራደር የሚችልበት ጊዜ አይደለም ያሉት ዶክተር አሰፋ መንግስት ለድርድር መቀበት ካለበት እንኳን ቅድሚያ በጦሩ የበላይነትን መቆናጠጥ አለበት ብለዋል። ጦርነቱን ገፍቶ የበላይነቱን ከያዘ በኋላ ነው መደራደር ያለበት። አሁን ግን እንዴት ነው ልደራደር ካለ? የዛሬ አመት ልክ ጥቅምት 24 የተጨፈጨፈው ትክክል ነው ብሎ ነው የሚደራደረው? በአንድ አመት ጊዜ ውስጥ የሞተው የኢትዮጵያ ህዝብ ወያኔ ምክንያት ትክክል ነውና እሱን አምኜ ተቀብያለሁ ብሎ ነው የሚደራደረው? አሁን በቀደም ላይ ወልዲያ ላይ የሞቱ ደገና ትናንትና ደግሞ ቆቦ ላይ የሞቱት ወጣቶች በጣም ትክክል ስለሆነ ይሄንም ተቀብያለሁ ነው ብሎ የሚደራደረው? ማይካራ ላይ ያለው ወጣቶችን ተቀብያለሁ ብሎ ነው የሚደራደረው? ወደ ደብረታቦር ተተኩሶ አንድ ሰው አንድ ቤተሰብ ሙሉ በመድፍ ያለቀውን አይ ትክክል ነው የሰራችሁ ነው ብሎ ነው የሚደራደረው? ስለዚህ ይሄ ድርድር ማድረግ የሚቻለው የበላይነትን ከያዝክ በኋላ ነው። የበላይነትን ሰዓት ይዘህ የምትደራደር ከሆነ ግን ያኛው የበላይነትን ይዞ ስለሚመጣ አገርን ለማፍረስ ወደ ኋላ አይልም። አላማቸውም ይሄ ስለሆነ ስለዚህ በዚህ ደረጃ ወደ ድርድር የምንመጣበት ጉዳይ ሊኖር አይችልም። መንግስትም ያደርገዋል ብዬ አልገምትም። የተወሰነ ደረጃ ሄዶ ካስተነፈሰ በኋላ ግን አትሊስት ያለውን ከስ ወይ ያለውን ቀውስ ለመቀነስ ሲባል ወደ ሄዱ አስፈላጊ ሊሆን ይችላል የሚል እምነት ነው ያለኝ። ከዛ ባለፈ ግን ባለስልጣኖቻችን ህብረተሰቡን ማንቃት አለባቸው። እየወጡ ያለውን የጦርነት ሁኔታ መቀስቀስ አለባቸው። ቻችን ለሚናገሩት ነገር ልጓም ሊያበጁ ይገባል። የሚናገሩት ነገር ትንሽ ነው መሆን ያለበት። የሚሰሩት ነገር ብቻ ነው መብዛት ያለበት። በሌላ መንገድ ጦርነቱን የሚመሩ አንዳንድ ኃይሎች ከነሱ ጋር ከፍተኛ ቁርኝት ያላቸው ሊኖሩ ስለሚችሉ የሚታየው ሁኔታ ያ ስለሆነ ከፍተኛ ትኩረት ተደርጎ የስለላ ማዋቀሮቻችን በዚህ ጉዳይ ላይ ሰርተው እነዛ ሰዎች ለተወሰነ ጊዜ ገለል ሊደረጉ ይገባል። የፌዴሬሽን ምክር ቤት ጽህፈት ቤት ጥቅምት 24 ቀን በምክር ቤቱ ጽህፈት ቤት ታስቦ ይውላል አለ። የምክር ቤት ጽህፈት ቤቱ ባወጣው መግለጫ አገላለጽ ጥቅምት 24 ቀን ከሃዲውና ሀገር አፍራሹ አሸባሪው የህዋት ቡድን በኢትዮጵያ መከላከያ ሰራዊት ሰሜን እዝ ክህደት የፈጸመበትና ዘግናኝ ጭፍጨፋ ያካሄደበት ቀን በመሆኑ ነው ታስቦ የሚውለው ብሏል። ቀኑ በምክር ቤቱ ጽህፈት ቤት በተለያዩ ዝግጅቶች ታስቦ እንደሚውል የፌዴሬሽን ምክር ቤት ጽህፈት ቤት የህዝብ ግንኙነትና የኮሙኒኬሽን ዳይሬክተር አቶ ተረፈ በዳዳ ገልጸዋል። የህዝብ እንደራሴዎች ምክር ቤት አባላት የተቀበሉትን ህዝባዊ አደራ በአግባቡ ለመወጣት የሚያስችል ዝግጅት ማድረግ እንደሚጠበቅባቸው የምክር ቤቱ አፈ ጉባኤ ታገሰ ጫፎ አስገንዝበዋል። ለህዝብ ተወካዮች ምክር ቤት አባላት በህግ ማውጣት ክትትልና ቁጥጥር የምክር ቤት የአስተዳደር ስርዓትና አጀንዳ አቀራረጽ ላይ ያተኮረ ስልጠና በአፍሪካ አመራር ልህቀት አካዳሚ እየተሰጠ ነው። አፈጉባኤ ታገሰ ጫፎ በስልጠና መድረኩ ባስተላለፉት መልእክት የምክር ቤት አባላት የተቀበሉትን ህዝባዊ አደራ በአግባቡ ለመወጣት የሚያስችል ዝግጅት ማድረግ ይጠበቅባቸዋል ብለዋል። የስልጠናው ትኩረትም በህግ ማውጣት ክትትልና ቁጥጥር የምክር ቤት አስተዳደር ስርዓትና አጀንዳ አቀራረጽ ላይ መሆኑንም ገልጸዋል። አባላቱ ስልጠናውን በመከታተልና ተሳትፎን በማጎልበት እንዲሁም ጠቃሚ ተሞክሮ ልውውጥ ለማድረግ መዘጋጀት እንዳለባቸው አስገንዝበዋል። በአዳማ ከተማ ህገወጥ የጦር መሳሪያ ዝውውር የተከሰሰው ግለሰብ በእስራትና በገንዘብ ተቀጣ። የአዳማ ከተማ ፖሊስ መምሪያ የኮሙኒኬሽንና ሚዲያ ኃላፊ ዋና ኢንስፔክተር ራዲያ ቱራ እንደገለጹት ፈቃዱ ካሳዬ የተባለ ግለሰብ በከተማዋ ጎሮ ቀበሌ ቀጠና 4 ሰኔ 5 ቀን 2013 ዓ.ም በህገወጥ መሳሪያ ዝውውር ተጠርጥሮ በቁጥጥር ስር ውሏል። ግለሰቡ በወቅቱ 2 ሽጉጦች ከ581 ተተኳሽ ጥይቶች ጋር እጅ ከፍንጅ መያዙን ተናግረዋል። በተጨማሪም የቀድሞ መከላከያ ሰራዊት የደንብ ልብስ በእጁ መገኘቱንም ገልጸዋል። ግለሰቡ በተከሰሰበት የህገወጥ መሳሪያ ዝውውር ጥፋተኛ ሆኖ በመገኘቱ የአዳማ ከተማ ልዩ ዞን ከፍተኛ ፍርድ ቤት ትላንት በዋለው ችሎት በ6 ዓመት ጽኑ እስራትና በ31,000 ብር እንዲቀጣ ውሳኔ መስጠቱን ዋና ኢንስፔክተር ራዲያ ቱራ አስታውቀዋል። በዚህ ዓመት ለ1,000,000 ተማሪዎች ዲጂታል መታወቂያ ሊሰጥ ነው ተባለ። ትምህርት ሚኒስቴር ኢንፑት አውትፑት ኤችኬ ሊሚትድ ከተባለ ዓለም አቀፍ ተቋም ጋር ለተማሪዎችና መምህራን ዲጂታል መታወቂያ ለመስጠት የሚያስችል የፕሮጀክት መግባቢያ ሰነድ ተፈራርሟል። በስምምነቱ ወቅት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ፕሮጀክቱ በታሰበው ደረጃ መሄዱን አድንቀው በስምምነቱ መሰረት የመጀመሪያው 1,000,000 ዲጂታል መታወቂያ በዚህ ዓመት መጨረሻ ለተማሪዎች እንደሚሰጥ አስታውቋል። ስምምነቱን ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከኢንፑት አውትፑት ኤችኬ ዋና ስራ አስኪያጅ ቻርልስ ሆፕ ጋር ተፈራርመዋል።
ከዚህ ቀደም ትምህርት ሚኒስቴር በ3680 ትምህርት ቤቶች ውስጥ ላሉ 5 ሚሊዮን ተማሪዎችና 750 ሺህ መምህራን የዲጂታል መታወቂያ ለመስጠት ከኢንፑት አውትፑት HK ጋር ከዚህ ቀደም ስምምነት መፈጸሙ ይታወሳል። የአሁኑ ስምምነትም የመጀመሪያው ዙር በመጠናቀቁ ፕሮጀክቱ ያለበትን ደረጃ በመገምገም በታሰበለት ደረጃና በሚጠበቀው ጊዜ ዲጂታል መታወቂያ ለማድረስ ያለመ ነው ተብሏል። የተማሪዎችና መምህራን ዲጂታል መታወቂያ የትምህርት ዘርፉን በቴክኖሎጂ ለመደገፍ ከሚሰሩ ስራዎች መካከል አንዱ መሆኑን ከትምህርት ሚኒስቴሩ ያገኘነው መረጃ ያመለክታል። ሰባት የኢፋቦሩ አዳሪ ትምህርት ቤቶች የግንባታ ስራቸውን አጠናቀው አገልግሎት ለመስጠት መዘጋጀታቸውን የኦሮሚያ ትምህርት ቢሮ አስታወቀ። አዳሪ ትምህርት ቤቶቹ በ2014 የትምህርት ዘመን 240 ተማሪዎችን ተቀብለው ለማስተማር አስፈላጊውን ዝግጅት ማጠናቀቃቸውን ተገልጿል። ኢፋቦሩ ካስገነባቸው አዳሪ ትምህርት ቤቶች ውስጥ ሁለቱ የመማር ማስተማር ስራ ቀደም ብለው የጀመሩ ሲሆን በ2014 የትምህርት ዘመን 7 አዳሪ ትምህርት ቤቶች በትምህርታቸው ከፍተኛ ውጤት የሚያስመዘግቡ ተማሪዎችን በመቀበል ለማስተማር መዘጋጀታቸው ተገልጿል። በኦሮሚያ የተገነቡት የኢፋቦሩ አዳሪ ትምህርት ቤቶች ደረጃቸውን የጠበቁ ለመማር ማስተማር ሂደቱ የሚያገለግሉና ሌሎች የትምህርት ቤት ቁሳቁሶችን ያሟሉ ናቸው ተብሏል። የኦሮሚያ ትምህርት ቤት ምክትል ኃላፊ መገርቱ መሐመድ ትምህርት ቤቶቹ ዝግጅታቸውን አጠናቀው ወደ ስራ ለመግባት መዘጋጀታቸውን ገልጸዋል። ለተማሪዎቹ የምግብ አገልግሎት የሚሰጡ ሰራተኞችም በምግብ ማብሰልና በቤት አያያዝ ስልጠናው ስራ ለመጀመር ዝግጁ መሆናቸው ተመላክቷል። የተማሪዎቹ ወላጆችም ምንም አይነት ስጋት ሳይያድርባቸው ልጆቻቸውን ልከው እንዲያስተምሩ የቢሮ ኃላፊዋ ጥሪ አቀርበዋል። ትምህርት ቤቶቹ በቀጣይ ልዩ ተሰጦ ያላቸው ተማሪዎች መፍለቂያ እንዲሆኑ ታስቦ እየተሰራ መሆኑም ተመላክቷል። የመግቢያ መስፈርቱን የሚያሟሉ ተማሪዎችም መንግስት ምግቡን ጨምሮ ሌሎች ወጪዎችን ሁሉ እንደሚሸፍን ተገልጿል። በዓለም አቀፍ ደረጃ ገዳይ ተብለው ከተፈረጁ የጤና እክሎች መካከል ሁለተኛውን ደረጃ ይዛል። የስትሮክ ህመም ወይንም አደጋ እንደ ዩሮፒያን አቆጣጠር በ2017 የወጣው የዓለም የጤና ድርጅት ሪፖርት ደግሞ በኢትዮጵያ ከሚከሰቱ ሞቶች መካከል 6.23 በመቶ የሚሆነው የሞት አደጋ በስትሮክ ምክንያት የሚፈጠር ነው። ይህንኑ በሀገር አቀፍ ደረጃ ከአመት አመት እየጨመረ የመጣውን የስትሮክ ህመም ምክንያት በማድረግ ባሳለፍነው ሳምንት የስትሮክ ግንዛቤ ማስጨበጫ ሳምንት ሆኖ አልፏል። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የነርቭ ስፔሻሊስት ከሆኑት ዶክተር ጌታሁን ምህረት ጋር ቆይታ አድርጋ የሚከተለውን ዘገባ ያዘጋጀችልን ቤተልሔም ትባረክ ናት። ስትሮክ ማለት ምት ማለት ነው። ግልጽ በሆነ አማርኛ ምት ማለት ነው። ይህም የሚሆነው ምንድነው? ድንገተኛ የሆነ ያልተጠበቀ ድንገተኛ የሆነ የአእምሮ ወደ አንጎላችን የሚሄደው የደም ዝውውር መዛባት ነው። ይሄ በብዙ ምክንያቶች ሊመጣ ይችላል። ጭንቅላት ውስጥ ደም መፍሰስ ሲከሰት የደም ዝውውሩ የተዛባ ሊሆን ይችላል። ኦር ደግሞ ወደ አንጎላችን የሚሄደው የደም ዝውውር ድንገተኛ በሆነ መልኩ መቋረጥ ስትሮክ ይሆናል። ሰዎች ላይ በብዙ አይነት መልኩ ማኒፌስት ሊያደርጉ ይችላሉ ወይም ምልክት ሊሰጡ ይችላሉ። አንዳንዶች አንደበታቸው ለተወሰነ ጊዜ መቋረጥ ሊሆን ይችላል። ለተወሰነ ወይም ለወደፊትም ቀጣይነት ባለ ሁኔታ ሊሆን ይችላል። በተወሰኑ የህብረተሰብ ክፍል ላይ ወይም ታካሚዎች ላይ ደግሞ ግማሽ የሰውነት ክፍላቸው መስራት ማቆም ሊሆን ይችላል። ሙሉ በሙሉ ፓራላይዝ መሆን ኦር ደግሞ ከድሮ ከነበረው ስትሬንግዛቸው ጥንካሬያቸው ሙሉ በሙሉ ማጣት ሊሆን ይችላል። ሌላ ላይ ደግሞ የፊታቸው ቅርጽ ወደ አንድ ሳይድ እንደ ቤት ማድረግ ሊሆን ይችላል። እዛም ላይ የፊታችን ቅርጽ ይህን ክብ ወይም ኖርማል የምንለውን ሴሜትሪ የሚጠብቀውን የነርቭ ክፍል ብዙ ጊዜ በስትሮክ የመጠቃት እድል ይኖረዋል። አንዳንዶቹ ሰዎች ላይ ደግሞ የመንቀጥቀጥ ምልክት ላይክ እንደሚጥል በሽታ እንደምንለው አይነት ምልክት ድንገተኛ በዛን ወቅት ሊያመጣ ይችላል። አንዳንዴ ድንገተኛ የሆነ ራስ መሳት ወይም ድንገተኛ የሰውነት ድንዝዝ ማለት መስነፍ ይከሰትና ወዲያውኑ በተወሰኑ ደቂቃዎችና ሰከንዶች ውስጥ ወደ ኖርማል ልንመለስ እንችላለን። እሱ አንዱ የስትሮክ አላርሚንግ ሲምፕተም ተብሎ ይታሰባል። በደፊኒሽን ወደ ሜዲካል ተርም ትራንዚየንት ስኬሚክ አታክ ይባላል። ትራንዚየንት ስንል ጊዜያዊ ነው፣ ወደ ኖርማል ይመለሳል። ግን ደግሞ አንድ የትራንዚየንት ስኬሚክ አታክ ያለው ሰው በቀጣይ ስፔሻሊ ባሉት
30 ቀናቶች ውስጥ ወይም 90 ቀናቶች ውስጥ ሌላ ስትሮክ የማይመለሰው ፐርማነንት ወደሆነ ስትሮክ የሪስክ የመጠቃት እድሉ ከፍተኛ ነው። ሰው እነዚህ አይነት ችግሮች ካሁን በፊት የነበራቸው ሰዎች እነሱን የሚመስሉ ምልክቶች ሲመጡባቸው ወደ አቅራቢያው መሄድ በሽታው በምክንያት ሊመጣ ይችላል የሚለው ማወቅ አለብን። ምክንያቶቹን በትክክል ሳናቃቸው ከቀረን ተደጋጋሚ የመከሰት እድላቸው ከፍተኛ ነው የሚሆነው። ስለዚህ ምክንያቶቹን እንደው በቀላሉ ኢንሾርት ለመናገር ያክል እድሜ አንዱ ምክንያት ነው። የስኳር በሽታ ሲኖርብን አንዱ ምክንያት ነው። አካላዊ እንቅስቃሴያችን ሲቀንስ ያ ማለት ሴደንታሪ ወይ ኦፍ ላይፍ የምንለው መቀመጥ ስናበዛ ብዙ ጊዜ፣ የስብ ክምችታችን ሲጨምር፣ ኮሌስትሮል ኮንቴንታችን እየጨመረ ሲሄድ፣ የልብ ድካም፣ የልብ ህመም ምክንያቶች ሲኖሩ፣ ሲጋራ ማጨስ ሊሆን ይችላል። በአንድም በሌላም መልኩ ሲጋራ ማጨስ የደም ስሮቻችን ይጎዳል። በዛ ምክንያት አሁን እንዳልነው የደም ዝውውርን አፌክት ስለሚያደርግ ለስትሮክ ያጋልጠናል። ሄቪ አልኮል ስንጠጣ፣ ከባድ አልኮል ጠጮች ስንሆን፣ እስከ እንግዲህ አልኮል መጠጥ እስከ መስከር ድረስ ወይም ለረጅም ጊዜ አልኮል የሚጠጡ ሰዎች በዚህ መጠቃት እድል አላቸው። በእኛ ሀገር ሴታፕ ትንሽ ነገሮች ከባድ ሊሆኑ ይችላሉ። ስትሮክ ይሄ ኢመርጀንሲ ነው፣ ድንገተኛ ነገሮች ናቸው። እየዘገየን በሄድን ቁጥር ወደ ኖርማል የመመለስ እድላችን በህክምናም እየቀነሰ ነው የሚመጣው። ቶሎ በመጣን ቁጥር ህክምናዎቹን አግኝተን የሚስተካከሉት ነገሮች ተስተካክለው አደጋውም እየቀነሰ ይመጣል ተብሎ ነው የሚታሰበው። ይሄ ነው የማሳወቁም ስለ ስትሮክ አሁን እኔም የመጣሁበት የማውራትም አንዱ ምክንያት ይሄ ነው። ህብረተሰቡን በተቻለው መጠን ምልክቶችን አውቆ ወደ አቅራቢያው ያሉት የጤና ተቋማቶች ሄዶ አትሊስት ጉዳቱን መቀነስ መከላከል እና የከፋ ነገርን ማስተካከል ስለሚያስፈልግ ነው። አመሰግናለሁ ተድባበ። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ሁለተኛው ምዕራፍን ከኔ ጋር ተቆያላችሁ። ድርቅና ግጭት በተከሰተባቸው የአፍሪካ ቀን ሀገራት ከፍተኛ የምግብ እጥረት ሊከሰት ይችላል ሲል ዓለም አቀፉ የነፍስ አድን ኮሚቴ አስጠነቀቀ። ዓለም አቀፉ የነፍስ አድን ኮሚቴ IRC ይፋ ባደረገው መረጃ በኬንያ፣ ሶማሊያ፣ ኢትዮጵያና ሱዳን አንዳንድ ክፍሎች እየተከሰቱ ያሉ ግጭቶች በመጪው ወራት ከፍተኛ ረሃብ ሊያስከትሉ እንደሚችሉ አሳስቧል። ይህም እንደ አውሮፓውያን አቆጣጠር በ2016 ከተከሰተው ድርቅ ጋር ተመሳሳይነት ሊኖረው እንደሚችል አሳስቧል። የIRC የምስራቅ አፍሪካ ቀጠና ምክትል ፕሬዚደንት ከርት ቱጂሲም በሰጡት መግለጫ በአፍሪካ ቀንድ ያሉ ዜጎች ኑሯቸው በሰበል ላይ ነውና በቀጣይ ስጋት ተቀደቅሮባቸዋል ብለዋል። ባለፉት ጥቂት ወራት በተከሰተው ዝቅተኛ የዝናብ መጠን እና አነስተኛ የሰብል ምርት ምክንያት በኬንያ ብቻ 2.1 ሚሊዮን ሰዎች ከጎረቤት ሀገራት የመጡ ስደተኞችን ጨምሮ በርካታ ዜጎች በቀጣይ 6 ወራት ውስጥ ለከፋ ረሃብ ይጋለጣሉ ብለዋል። መግለጫው አክሎም በኢትዮጵያ በሰሞኑ ያለው ጦርነት በግብርናው ላይ ከፍተኛ ተጽዕኖ ያሳድራል ብለዋል። በኦሮሚያ ክልል አርብቶ አደሮች ያሉበት አካባቢ ከፍተኛ ድርቅ እየተከሰተ መሆኑንም አሳውቋል። በሶማሊያ 3.5 ሚሊዮን ህዝብ ለምግብ እጥረት መጋለጣቸውና በከብት እርባታ ላይ ጥገኛ የሆኑ አርሶ አደሮች በየቀኑ እንስሳት በውሃ ጥም ሲሞቱ እያዩ መሆናቸው ሪፖርት መደረጉን ኮሚቴው አሳውቋል። የኮሚቴው መረጃ እንደሚያመለክተው በሱዳን የረሃብ መጠን ካለፉት 5 ዓመታት አማካይ እስከ 60% ከፍ ያለ ነው። የዋጋው ንረትና በየሀገሩ ያለው ኢኮኖሚያዊና ወቅታዊ የፖለቲካ ቀውስ ድርቅና ግጭቶች ከቀጠሉ የሱዳን፣ የሶማሊያና የኢትዮጵያ ክፍሎች ከፍተኛ ረሃብ ሊገጥማቸው ይችላል ብሏል። በአፍሪካ ቀንድ አካባቢ ችግሮችን ለመከላከል ግጭቶችን ማቆምና አስቸኳይ የገንዘብ ድጋፍ ማድረግ ያስፈልጋል ተብሏል። በሱዳን የተፈጠረውን ቀውስ የመፍታት አቅም አለን ሲሉ ጠቅላይ ሚኒስትር አብደላ ሐምዶክ ተናገሩ። ይህ ይፋ የሆነው ለጠቅላይ ሚኒስትሩ አብደላ ሐምዶክ ታማኝ እንደሆነ የሚነገረው የሀገሪቱ የማስታወቂያ ሚኒስቴር ከአምባሳደሮች ጋር በመኖሪያ ቤታቸው ውይይት ካካሄዱ በኋላ መሆኑን ቢቢሲ ዘግቧል።
በመፈንቅለ መንግስት ከስልጣን የተወገዱት የሱዳን ጠቅላይ ሚኒስትር አብደላ ሐምዶ ከመፈንቅለ መንግስቱ በኋላ የፈረሰው መንግስታቸው በሀገሪቱ መፍትሄ ለማምጣት መንገድ ሊከፍት ይችላል ማለታቸውም ተሰምቷል። ጠቅላይ ሚኒስትር አብደላ ሐምዶ አሁንም በቁም እስር ላይ ይገኛሉ ተብሏል። የሱዳን ወታደራዊ ኃይል ባሳለፈው ሳምንት ጥቅምት 25 ቀን መፈንቅለ መንግስት ካካሄደ በኋላ የሱዳን ሲቪል አስተዳደር ካቢኔ መፍረሱን አስታውቋል። መፈንቅለ መንግስቱን በመቃወም በሱዳን ዋና ዋና ከተሞችና በሌሎች ከተሞች ተቃውሞዎች እየተካሄዱ ይገኛሉ። ዓለም አቀፉ ማህበረሰብ ወታደራዊ ኃይሉ ስልጣን እንዲለቅና ጠቅላይ ሚኒስትር አብደላ ሐምዶ ወደ ስልጣናቸው እንዲመለሱ ግፊቶችን እያደረገ ይገኛል። ከመቶ በላይ አገራት እንደ አውሮፓውያን አቆጣጠር በ2030 የደን ጭፍጨፋን ለማስቆምና ለመቀልበስ ቃል ገቡ። በዘንድሮ የአየር ንብረት ጉባኤ የመጀመሪያው ዋና ስምምነት ነው በተባለው ቃል ኪዳን ከ19 ቢሊዮን ዶላር በላይ ገንዘብ እንደሚመደብ ተነግሯል። ሆኖም የአየር ንብረት ተሟጋቾች ገብራዊነቱ እንደሳሰባቸው ኮዲዩ እየተናገሩ ናቸው። ካሳይ ዳምጤ ዝርዝር ዘገባ አላት። ያለም የአየር ንብረት ለውጥ ሲያስጨንቃቸው የከረሙ ተመራማሪዎች፣ ፖሊሲ አውጪዎች፣ መንግስታትና ሌሎች ባለድርሻ አካላት መፍትሄ ያገኙ ይመስላል። አየር ንብረትን በተመለከተ የመንግስታቱ ድርጅት 26ኛውን የአየር ንብረት ለውጥ ጉባኤ በስኮትላንድ መዲና ግላስኮ እያካሄደ ባለው ስብሰባ ሁነኛ ነው የተባለው ውሳኔ አሳልፏል። ከ100 በላይ የሀገራት መሪዎች እንደ አውሮፓውያን አቆጣጠር በ2030 የደን ጭፍጨፋን ለማስቆምና ለመቀልበስ ቃል ገብተዋል። ይህም የኮፓ 6 የአየር ንብረት ጉባኤ የመጀመሪያ ስምምነት ሆኗል። በተለይ የአማዞን ደን የሚሸፍናቸው ብራዚልን የመሰሉ ሀገራት ትልቁን ሚና ይጫወታሉ ተብሏል። ታዲያ ይህን ቃል ኪዳን እውን ለማድረግ 19.2 ቢሊዮን ዶላር ከመንግስትና ከግሉ ዘርፉ እንደሚያስፈልግ ተጠቁሟል። ቃል ኪዳኑን ካናዳ፣ ሩሲያ፣ ቻይና፣ ኢንዶኔዥያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ አሜሪካና እንግሊዝ እንፈራረማለን ካሉ ሀገራት መካከል ይገኙበታል። እነዚህ ሀገራት 85% የምድራችን ደን የሚገኝባቸው ናቸው። የተወሰነው የገንዘብ ድጋፍ የተጎዳውን መሬት ወደ ነበረበት ለመመለስ፣ የሰደድ እሳትን ለመቋቋምና የሀገሬውን ነባር ማህበረሰብ ለመደገፍ ሲባል በማደግ ላይ ባሉ ሀገራት እንደሚደጎም ተነግሯል። ቃል ኪዳኑን የዓለምን ደን ለመጠበቅ የተወሰደ ትልቁ እርምጃ ነው ያለው ዩሮኒውስ በግላስኮ ጉባኤ መሪዎች የደንና የመሬት አጠቃቀም ላይ ቃል የገቡ ሀገራት ከ33.7 ሚሊዮን ካሬ ኪሎ ሜትር በላይ ደን የሚሸፍኑ ናቸው ብሏል። በስኮትላንዱ የግላስኮ ጉባኤ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ስምምነቱን የምድርን ደኖች ለመጠበቅና ለማደስ የሚያስችል ታሪካዊ ስምምነት ነው ብለው አንቆለጳጵሰውታል። ይሁን እንጂ ሂስ አቅራቢዎች በዚህ አዲስ እርምጃ የተጠያቂነት ጉድለትን አጉልቶ አንስተዋል። በግላስኮ መግለጫ በደን ከበለጸጉ ሀገራት፣ ትላልቅ የሸማች ገበያዎችና የፋይናንስ ማዕከላት የተውጣጡ በርካታ ፈራሚዎች ቢኖርም ጥርስ ከሌለው ቀደም ሲል የገቡትን አይነት ቃል ኪዳኖች የመደጋገም አደጋ ይጥላል ሲሉ የደን ፖሊሲ ተንታኝና ግሎባል ዊትነስ የተባለው ተቋም ተሟጋች ጆ ብላክማን ተናግረዋል። የአየር ንብረት ስመገናናና ቀንደኛዋ ተሟጋች ታዳጊዋ ግሪታ ተንበርግ ከጉባኤው አዳራሽ ወጣ ብሎ በተካሄደው ተቃውሞ የዓለም መሪዎች መፍትሄ ጠባ ያደርጉም ስትል ተደምጣለች። በዚህ ጉባኤ ፖለቲከኞቻችን ወደፊታችንን በቁም ነገር ይዘናል በማለት ለማስመሰል የታደሙ ናቸውም ብላለች። ባለሙያዎች እርምጃውን በደስታ ተቀብለውታል ያለው ቢቢሲ እንደ አውሮፓውያን አቆጣጠር በ2014 የተፈረመውን ስምምነት በመጥቀስ የደን ጭፍጨፋን በምንም መልኩ ማቀዝቀዝ አይቻልም በሚል ሁለት ልብ ላይ ናቸው ብሏል። እናም ቃል ኪዳኖች መፈጸም እንዳለባቸው የአየር ንብረት ተሟጋቾች አስጠንቅቀዋል ብሏል። የሲኤንኤኑ ተንታኝ ዛክሪ ወልፍ የመንግስታቱን ድርጅት ሪፖርትና ከዚህ ቀደም የተካሄዱ የአየር ንብረት ለውጥ ጉባኤዎችን ቃኝቶ መፍትሄ ማበጀት ጊዜ የማይሰጠው ጉዳይ ነው ብሏል። የአየር ንብረት ለውጥ ዓለም ላይ ከመቼውም ጊዜ በበለጠ እጅግ እየበረታ ነው። ታዲያ ይህንን ለሰው ልጆች አስጊ የሆነውን የአየር ንብረት ቀውስን ለመፍታት ዓለም አቅም አጥሮታል ብሏል። ታዲያ የግላስኮ የኮፕ 26 ጉባኤም ምናልባትም ላለፉት 2 አስርተ ዓመታት ከተካሄዱ ጉባኤዎች የተለየ ሳይሆን አይቀርም የሚለው ወልፍ ለዚህም ምክንያት ሲያስረዳ በግዴታ የተጣሉና ገቢራዊ የሚሆኑ መፍትሄዎችን መንደፍ መሆኑን ያስቀምጣል። በዘንድሮው ጉባኤ የሀገራት ቁርጠኝነትም ቃል ኪዳኑን ለመፈጸም የተለየ ስሜትን አጎናጽፏል። የአማዞን ደንን አስጨፍጭፈዋል እየተባሉ የሚወቀሱት የብራዚሉ ፕሬዚዳንት ጃይር ቦልሴናሮ አዲስ እቅድ መንደፋቸው ታውቋል። ሀገረ አሜሪካን ብትሆን ለሰው ልጆች መጻኢ ጊዜ የአየር ንብረት ለውጥን ለመቋቋም ወገቤን አስሬ ተነስቻለሁ ስትል በፕሬዚዳንቷ ጆ ባይደን
በዩክሬን በኩል እውቁልኝ ማለቷ ተሰምቷል። ነገር ግን ሁሉም የዓለም ሀገራት የአየር ንብረት ቀውስ ያንገበገባቸው አይመስሉም። በምስራቁ ዓለም በአየር ንብረት ብክለትና ደኗን በመጨፍጨፍ ስሟ የሚጠለጠለው ቻይና ይህን ስምምነት ከመጤፍ የቆጠረችው አትመስልም። ኒውዮርክ ታይምስ በጉባኤው ፕሬዚዳንት ሺ ጂንፒንግ አለመታደማቸውን ጠቅሶ የሀገሪቱን ቁርጠኝነት አጠራጣሪ መሆኑን ጽፏል። እንደ አውሮፓውያን አቆጣጠር በ2030 የደን ጭፍጨፋን ለማስቆምና ለመቀልበስ ሀገራት ስምምነት ላይ መድረሳቸውን ተከትሎ ብዙዎች ተስፋም አድርገዋል። ሆኖም ገቢራዊነቱ ያጠራጠራቸው ወገኖች አሉ። ለዚህም የአየር ንብረት ቀውስ እያስከተለ ባለው ጦስ ዓለም ችግር እያስተናገደች ባለችበት በዚህ ጊዜ ችግሩን በመለየት ከ200 በላይ ሀገራት የአየር ንብረት ለውጥን ለመከላከል እቅዳቸውን እንዲያቀርቡ መጠየቁ ተሰምቷል። የሆነው ሆኖ በሚቀጥሉት 9 ዓመታት የደን ምንጣሮን ለመቀልበስ የሚደረጉ እርምጃዎች ምን ያህል ገቢራዊ ይሆናሉ? ስኬታማነታቸውስ? ጊዜ የሚፈታው ጉዳይ ይሆናል። ናይጄሪያ ውስጥ 22 ፎቅ ያለው ህንጻ ተደርምሶ እስካሁን 4 ሰዎች ህይወታቸው ሲያልፍ በርካቶች የገቡበት አልታወቀም ተባለ። ህንጻው በምን ምክንያት እንደተደረመሰ እንዲሁም ሲደረመስ ምን ያህል ሰዎች ውስጥ እንደነበሩ እስካሁን ግልጽ አይደለም ሲል የአገሪቱ ቴሌቪዥን ኤንቲቪ ዘግቧል። ፍርስራሽ እየቆፈረ ሰዎችን የሚያድን ማሽን እንዲሁም የአደጋ ጊዜ ሰራተኞችና የአካባቢው ነዋሪዎች ነፍስ ለማዳን እየተሯሯጡ መሆኑን ዘገባው አክሏል። እስካሁን 4 ሰዎች ከፍርስራሽ ሲሚንቶ ከተጣመመ ብረት መሃል ሆነው በህይወት መገኘታቸው የናይጄሪያ ፖሊስ ይፋ አድርጓል። የአካባቢው ባለስልጣን ህንጻው በምን ምክንያት ሊወድቅ እንደቻለ መርምረው ውጤቱን ለህዝብ ይፋ እንደሚያደርጉ ቃል ገብተዋል። የፕሬዝደንት ሙሐመድ ቡሃሪ ልዩ አማካሪ የሆኑት ፊሚ ኤዲሴኛ ፕሬዚደንቱ በአደጋው ህይወታቸውን ላጡ ሰዎች ቤተሰቦች መጽናናትን ተመኝተዋል ብለዋል። ሌጎስ ውስጥ በቅርብ ዓመታት የህንፃ መደረመስ ዜና መስማት የተለመደ ሆኗል። ከሁለት ዓመት በፊት የንግድ ማዕከል በሆነችው ሌጎስ አንድ ትምህርት ቤት ተደርምሶ 10 ሰዎች ሞተው ነበረ። ከ7 ዓመት በፊት ደግሞ 6 ፎቆች ያሉት አንድ ህንፃ በርካታ አማኞች ስብከት ለመከታተል ወጥተው በመደረመሱ 116 ሰዎች ህይወታቸው ማለፉ ይታወሳል። በዓለም ዙሪያ በኮሮና ቫይረስ ወረርሽኝ የሞቱ ሰዎች ቁጥር 5 ሚሊዮን ተሻገረ። የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ ባሉት 19 ወራት በዓለም ዙሪያ ከ5 ሚሊዮን በላይ ሰዎች በኮቪድ-19 መሞታቸው መረጋገጡን የጆንስ ሆፕኪንስ ዩኒቨርሲቲ ይፋ አደረገ። የኮሮና ቫይረስ የመከላከያ ክትባቶች የሞት ቁጥርን እንዲቀንስ እያገዘ ቢሆንም በቫይረሱ በመላው ዓለም ከ5 ሚሊዮን በላይ ሰዎች ሲያልፉ ወደ 250 ሚሊዮን የሚጠጉ ሰዎች ደግሞ በቫይረሱ መያዛቸውን አሶሺየትድ ፕሬስ ዘግቧል። የዓለም ጤና ድርጅት በወረርሽኙ ምክንያት በሀገራት እየተገለጸ ያለው ቁጥር ትክክለኛ አይደለም ብሎ የሚያምን ሲሆን በዓለም ዙሪያ ከወረርሽኙ ጋር በተያያዘ የተመዘገበው ቁጥር ከእውነታው ጋር ከ2-3 እጥፍ ሊበልጥ እንደሚችል አስታውቋል። በአሜሪካ በቫይረሱ ከ745 ሺህ በላይ ሰዎች እንደሞቱ የተመዘገበ ሲሆን ይህ በዓለም ላይ በኮሮና ቫይረስ ምክንያት ከፍተኛ የሞት ቁጥር የተመዘገበባት ሀገር አድርጓታል። ብራዚልና ህንድ በኮሮና ቫይረስ የተከሰተ ሞትን በማስተናገድ አሜሪካንን በመከተል በዓለም ላይ ከፍተኛ ቁጥር የያዙ ናቸው። ሆኖም የጤና ባለሙያዎች በቤት ውስጥና በገጠራማ አካባቢዎች በቫይረሱ የሚሞቱ ሰዎችን ለመመዝገብ ያለው እድል ጠባብ በመሆኑ እነዚህ ቁጥሮች ትክክለኛውን የሞት ምጣኔ አያንጸባርቅም ብለዋል ሲል ዘገባው አክሏል። የአሜሪካ ወታደራዊ መኮንኖች ሲአይኤ ሀገሪቱን ያጠርሸ ሲሉ መውቀሳቸው ተሰማ። እንደ ቢቢሲ ዘገባ ከሆነ በወታደራዊ ዳኝነት ውስጥ የሚያገለግሉ 7 የአሜሪካ ከፍተኛ መኮንኖች ሲአይኤ በአንድ እስረኛ ላይ ፈጽሟል የተባለውን መሰቃየት የአሜሪካ ሞራል ያጠልሸ ነው ሲሉ ወቅሰዋል። በኒውዮርክ ታይምስ የታተመውና በዳኞቹ የተጻፈው የምህረት ደብዳቤ ማቺድ ካን የተባለ እስረኛ አያያዝን ተከትሎ ሰፊ ሽፋን ይዞ ወጥቷል። ይህም ለወቀሳው መነሻ መሆኑን ዘገባው አስረድቷል። ካን በአልቃይዳ ተላላኪነት መስራቱን አምኖ በፓኪስታን ውስጥ ከተያያዘበት እንደ አውሮፓውያን አቆጣጠር በ2003 ጀምሮ በእስር ላይ የሚገኝ ታራሚ ነው። ታስሮ በነበረበት ወቅት መደብደቡን፣ ተዘግዝቆ ፊቱን ጨርቅ ሸፍኖ ውሃ በመድፈቅ መሰቃየቱንና በጨለማ በሰንሰለት ታስሮ መቆየቱን ጨምሮ ተፈጸመብኝ ሳለው ጥቃት ባለፈው ሳምንት መስክሯል። ይህንንም ተከትሎ የአሜሪካ ወታደራዊ መኮንኖች የሲአይኤን የመሰቃየት ተግባር ሀገሪቱን ያጠለሸ ሲሉ መውቀሳቸውን የቢቢሲ ዘገባ ያሳያል። ክቡራን ተመልካቾቻችን ከአሻም ቴሌቪዥን ጋር ስላላችሁ እናመሰግናለን። አሁን የቢዝነስ እና ምጣኔ ሀብት ዘገባችን ወደ እናንተ የሚደርስበት ክፍለ ጊዜ ላይ ደርሰናል። የዜናው አቅራቢ ደግሞ አብርሃም ታደሰ ነው። ወደዛው እናምራ።
አመሰግናለሁ። ጤና ይስጥልን ውድ ተመልካቾቻችን። ካሻም ቴሌቪዥን የዕለቱን የቢዝነስ እና ምጣኔ ሀብት መረጃዎች ወደ እናንተ አደርሳለሁ። የዕለቱ ተረኛ አሳላፊያችሁ አብርሃም ታደሰ ነኝ። የመኖ ግባቶች ላይ የሚጣለው ተደጋጋሚ ታክስ ለመኖ መወደድ ምክንያት መሆኑ ተገለጸ። የመኖ ግባቶች ዋጋ መጨመር ለዶሮና የወተት ከብት አርቢዎች ሥራ መስተጓጎል ምክንያት እንደሆነም በተደጋጋሚ ይገለጻል። የመኖ ዋጋ መጨመርም የወተትና እንደንቁላል ያሉ ተዋጽኦች ላይ ቀጥተኛ ጫና አለው። የመኖ ግባቶች ላይ የሚጣለው ተደጋጋሚ ታክስ ለመኖ ዋጋ መጨመር ዋነኛው ምክንያት መሆኑን የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር ተናግሯል። አማኑኤል ልቃል ተጨማሪ አለው። የኢትዮጵያ መንግስት ባዘጋጀው የ10 አመት እቅድ ውስጥ በ2022 የወተት ምርትን 11.8 ቢሊዮን ሊትር የእንቁላል ምርትን ደግሞ 5.5 ቢሊዮን ለማድረስ እቅድ ወጥኗል። ይሁንና ወተትም ይሁን እንቁላል አሁን ላይ ዋጋቸው እጅጉን ጭማሪ አሳይቷል። 1 ሊትር ወተት እስከ 50 ብር ይሸጣል። አንድ እንቁላልም እንዲሁ ዋጋው 9 ብር ገደማ መድረሱ ይሰማል። በኮቪድ-19 ምክንያት አደጋ ውስጥ ገብቶ የነበረው የዶሮና ከብቶች ተዋጽኦ ገበያ መነቃቃት ቢያሳይም የመኖ ዋጋ መወደዱ የምርቶች ዋጋ ለመጨመሩ አንድ ምክንያት ሆኗል። የመኖ ዋጋ የመጨመሩ ቀጥተኛ ውጤትም የተዋጽኦቹ መሸጫ ዋጋ ላይ የሚታይ መሆኑን የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር ፕሬዝዳንት ዶክተር ዳንኤል ተመስገን ይናገራሉ። ቀጥታ በዶሮ ስጋ ላይ፣ በእንቁላል ላይ፣ በአጠቃላይ የእንስሳት ተዋጽኦ ላይ ዋጋ ጨምሯል ማለት ነው። ይጨምራል። ስለዚህ ከዚህ የተነሳ መኖ ዋጋ በጣም ከፍተኛ የሆነ ሮሮ አለ በአምራቾች ዘንድ፣ በዶሮም በወተት እርባታም በከተሞች አካባቢ ያሉ አንዳንድ እንዳውም ትልልቆቹ ራሳቸው ከፍተኛ የሆነ ችግር ውስጥ የገቡበት ሁኔታ አለ። ሌሎቹም አምራቾች ምርት ያቆሙበት ሁኔታም አለ። ባለሙያዎች እንደሚከፋፍሏቸው የተለያዩ አይነት መኖዎች አሉ። ለዶሮ ተዋጽኦና ለወተት ምርት የሚሆነው መኖ በኢንዱስትሪ የተቀነባበረው ነው። ይህንን መኖ ለማቀነባበር የሚያስፈልጉ ግብዓቶች መወደድ ለመኖ ዋጋ መጨመር አንዱ ምክንያት ሆኖ ይጠቀሳል። እነዚህ መኖዎች የራሳቸው የሆነ ግብዓት አላቸው። ግብዓቶቹ ዋጋ መጨመር ነው አንዱ። የግባቶች ዋጋ ይጨምሩባቸው። በአጠቃላይ የኮሚዲቲ ፕራይስ በእኛ ሀገር ጨምሯል። እንደ በቆሎ፣ አኩሪ አተር፣ ሌሎችም ግባቶች ከተለያዩ የምግብ ኢንዱስትሪዎች የሚወጡ ግባቶች አሉ። እነሱ ናቸው እንግዲህ ለመኖ ግባትነት የሚያገለግሉት። እነዚህ ለመኖ ግባትነት የሚያገለግሉት ኮሚዲቲዎች ዋጋቸው መጨመር አንዱ ምክንያት ነው። የግባቶች ዋጋ መጨመርና በሚፈለገው መጠን አለመገኘት አንዱ ለመኖ ዋጋ መወደድ ምክንያት ቢሆንም የመኖ ግባቶች ላይ የሚጣለው ተደጋጋሚ ታክስ የመኖን ዋጋ አንሮታል። ተደጋጋሚው ታክስ የአቅርቦት ሰንሰለት ላይ ያለ ችግር መሆኑን የማህበሩ ፕሬዝዳንት ዶክተር ዳንኤል ያስረዳሉ። የመኖ አምራቾች ቀጥታ ከግባቱ ከሚመረትበት ቦታ ቀጥታ ከነሱ ጋራ መግዛት ሳይሆን ያለው በመካከል ደላሎች አሉ። ከዛ ወስደው ሌላ ያቀበላሉ። ያ ሌላ ያቀበል እየተቀባበሉ ሲሄዱ በየቦታው ላይ ታክስ የመሆን ሁኔታ በየደረጃው ታክስ የመሆን ሁኔታ አለ። ያ በአጠቃላይ ቫቱ 15% መሆን ሲገባው 3 ጊዜ ቫት ሲሆን 60%። ስለዚህ ያኛው ሄዶ ወደ ዋጋ ላይ ይጨምርና የመጨረሻው ተጠቃሚ ላይ ይጫንበታል ማለት ነው። ይህንን የመኖ ጉዳይ በተመለከተ የግብዓት አቅራቢዎች፣ አምራቾች፣ መንግስትና ማህበራት ውይይት እንዳደረጉ የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር ፕሬዝዳንት ዶክተር ዳንኤል ይናገራሉ። በውይይቱ ላይ በቀረበ ጥናት መሰረትም መንግስት እርምጃ ለመውሰድ በዝግጅት ላይ መሆኑን ሰምተናል። እርምጃ ይወሰድባቸዋል ከተባሉ ችግሮች ውስጥም አንዱ ተደጋጋሚ የሆነው የታክስ ጉዳይ መቅረፍ ነው ተብሏል። አሁን ላጋጠመው የመኖ ዋጋ መጨመር እንደ መፍትሄነት የቀረበው ሌላኛው ሐሳብ የመኖ ግብዓቶችን በስፋት ማምረት ነው። አንዱ ትልቁ ለሀገራችን የመኖ ምንጭ መሆን የሚችል ነው፣ የተሻሻለ የመኖ ዝርያ ማለት ነው። ለነሱ መሬት ያስፈልጋል፣ መሬት የለም። ስለዚህ ለዛም መሬት አቅርቦት እና መሬት ላይ የመንግስት ያለው በተለይ መኖና መሬትን በሚመለከት መንግስት ማየት ይኖርበታል። ከዛ ውጪ ገበሬዎች በአብዛኛው የመኖን ጥቅም በማየት በራሳቸው የትኛውን ባረግ ይሻላል የሚለውን ገበሬዎችን በዚህ መንገድ ገበሬዎችን ማስተማር፣ በዚህ መንገድ አናላይዝ አድርገው ራሳቸው ገበሬዎች እንዲወስኑ መሬታቸው ላይ የሚደረግበት ሁኔታ መኖር ያለበት ይመስለናል። ባሳለፍነው ዓመት አጋማሽ ላይ የወጡ መረጃዎች እንደሚያሳዩት የመኖ ግብዓት ዋጋ በእጥፍ ገደማ ጭማሪ አሳይቶ ነበር። 1800 ብር ይሸጥ የነበረ አንድ ኩንታል የንጉፍ አጉሎ በአንድ ወር ጊዜ ውስጥ ዋጋው ወደ 3400 ብር ማደጉ ተዘግቧል። በዚህም ምክንያት የዶሮ እርባታ ማዕከላት የመዘጋት ስጋት ተጋርጦባቸው ነበር።
ኢትዮጵያውያን አብሮ ለመስራት ያሉን ሴቶች ተጠቅመን ሀገራችን በጋራ እናሳድግ ሲሉ የሥራና ክህሎት ሚኒስትር ወይዘሮ ምፈራት ካሜል ጥሪ ያቀረቡ። የሥራና ክህሎት ሚኒስቴር ከባደሻ አካላት ጋር ውይይት ባካሄደበት መድረክ ወይዘሮ ምፈራት ካሜል የውይይቱ ዓላማ ብቁ የሆነ በአገር ውስጥም ሆነ በውጭ ሀገር የሰው ኃይል ለማፍራት የሰራተኛው መብት የተጠበቀ ጤናማ ያሰሪዎችና የሰራተኞች ግንኙነት ለመፍጠር አዲስ ከተቋቋመው ሚኒስቴር መስሪያ ቤት ጋር በጋራ መስራት የሚቻልበትን ሁኔታ ለማመቻቸት መሆኑን ተናግረዋል። ሚኒስትሯ ኢትዮጵያውያን አብሮ ለመስራት መሆን አብሮ ለመኖር የታደልን በመሆናችን ያሉንን ብዙ እሴቶች ተጠቅመን ሀገራችን በጋራ እናሳድግ ሲሉም ጥሪ አቀርበዋል። የስራ ስምሪትና ገበያ ዘርፍ ሚኒስትር ዴታ አቶ ንጉሱ ጥላሁን ስለ ሚኒስቴር መስሪያ ቤቱ ገለጻ አድርገው ቀደም ሲል ያጋጥሙ የነበሩ ችግሮችን ለመፍታትና ትኩረት የሚሹ ጉዳዮችን ለማካተት ሁሉም የበኩሉን አስተዋጽኦ ማበርከት እንደሚገባው ጥሪ አቀርበዋል። በአሰሪና ሰራተኛ እንዲሁም ሆቴልና ቱሪዝም ስራ ላይ የሚስተዋሉ ችግሮች ላይ ጥያቄና አስተያየት ቀርቦ ውይይት የተካሄደ ሲሆን ተወያዮቹ በጋራ ለመስራት ዝግጁ እንደሆኑ መግለጻቸውን ከስራና ክህሎት ሚኒስቴር ያገኘነው መረጃ ያመለክታል። አልጀሪያ ወደ ሞሮኮ ጋዝ መላክ አቁም ያለው አለች። የሞሮኮን የጋዝ ፍላጎት ይጎዳል የተባለው ይህ ውሳኔ የተላለፈው በሁለቱ ሀገራት መካከል ባለው ግጭት ምክንያት መሆኑም ተጠቁሟል። የሀገሪቱ ፕሬዝዳንት ጽፈት ቤት የሞሮኮ ጠበኛ ባህሪ የሀገራችን ብሔራዊ አንድነት የሚሸረሽር ስለሆነ ምንም አይነት ንግድ ከሞሮኮ ጋር አይኖረንም ብሏል። ሶናትራች የተባለው የጋዝ ኩባንያ ከሞሮኮ የኤሌክትሪክ ኩባንያ ዋን ጋር ያለውን የንግድ ግንኙነት እንዲያቆም በፕሬዝዳንቱ ታዟል። ይህ የማግሬብ አውሮፓ የጋዝ ቧንቧ የአልጀሪያን የተፈጥሮ ጋዝ ተሸክሞ በሞሮኮ አድርጎ እስከ ስፔን ይደርሳል። ለስፔን በሜዲጋዝ ማስተላለፊያ ቧንቧ በኩል ጋዝ ማቅረቧ እንደምትቀጥል አልጀሪያ ገልጻለች። አልጀሪያ ሞሮኮን የምትከስበት ዋነኛ ምክንያትም የአልጀሪያን ተገንጣዮች ትረዳለች በሚል ነው። ይህ ውሳኔም ሞሮኮ ሌሎች አማራጮችን እንድትፈልግ ያስገድዳታል ተብሏል። ሞሮኮ ከ50% በላይ የጋዝ ፍላጎቷን የምትሸፍነው ከአልጀሪያ መሆኑን የቢቢሲ መረጃ ያመለክታል። የደቡብ ኮሪያ የዋጋ ግሽፈት በ10 ዓመት ውስጥ ያልታየ ከፍተኛው ነው ተባለ። የደቡብ ኮሪያ ሸማቾች ዋጋ ግሽበት በጥቅምት ወር ከፍተኛ መሆኑ ተነግሯል። ይህም የሀገሪቱን ማዕከላዊ ባንክ የ2021 የዋጋ ትንበያን እንዲከለስ እና ለሌላ የዚህን ዓመት ወለድ ምጣኔ እንዲያጠናክር ማስገድዷል ነው የተባለው። የሸማቾች ዋጋ አመላካች ባለፈው ዓመት ቀደም ብሎ ከታየው 3.2% መዝለሉንም የመንግስት መረጃ ያሳያል። እንደ መረጃው ከሆነ ከጥር 2012 ወዲህ ከፍተኛውን እድገት ያሳየ ሲሆን ከመስከረም ወር ጋር ሲነጻጸርም በ2.6% እድገት አለው ተብሏል። እንደ መረጃው ከሆነ ከጥር 2012 ወዲህ ከፍተኛውን እድገት ያሳየ ሲሆን ከመስከረም ወር ጋር ሲነጻጸርም በ2.6% እድገት አለው ተብሏል። ዘገባው የሬውተርስ ነው። ታይላንድ ከተከተቡ ከ60 በላይ ሀገራት ቱሪስቶች በቀጣይ ዓመት 30 ቢሊዮን ዶላር የመሰብሰብ እቅድ አለኝ አለች። ታይላንድ ይህንን ያለችው ከ18 ወራት የኮቪድ ክልከላ በኋላ ሀገሪቱ ለቱሪስቶች ድንበሯን ስትከፍት በሺዎች የሚቆጠሩ መንገደኞች ታይላንድ መግባታቸውን ተከትሎ ነው። የኮሮና ቫይረስ ወረርሽኝ የታይላንድን ኢኮኖሚ ጎድቶታል የተባለ ሲሆን ከወረርሽኙ መከሰት በፊት በዓመት 40 ሚሊዮን ቱሪስቶችን ታስተናግድ ነበርም ነው የተባለው። የኮቪድ መከሰት የቱሪስት ፍሰቱን 80% መቀነሱም ተመላክቷል። እንደ ሬውተርስ ዘገባ ሀገሪቱ ከ60 በላይ መጠነኛ ስጋት ካለባቸው ሀገራት የተከተቡ ቱሪስቶች ወደ ሀገር ውስጥ እንዲገቡና የሆቴል ግልጋሎት እንዲያገኙ መፍቀዷን ያሳወቀችው ትላንት ነው። የቱሪስት ቁጥሮች በሚቀጥለው ዓመት ወደ 15 ሚሊዮን እንደሚዘሉ የተተነበየ ሲሆን ይህም ከ30 ቢሊዮን ዶላር በላይ ያስገኝልኛል ብላለች። ሆኖም አብዛኛው የዓለም ሀገራት አሁንም በኮቪድ ስጋት እገዳዎች ላይ ናቸው። ከጠቅላላው የዓለም ሕዝብም ሙሉ ለሙሉ የተከተቡ 42% ብቻ መሆናቸውን የዓለም ጤና ድርጅት መረጃ ያመለክታል። ተመልካቾቻችን ከአሻም ቴሌቪዥን የዕለቱ የቢዝነስና ምጣኔ ሀብት መረጃዎች እነዚህን ይመስሉ ነበር። በእኔ በኩል ጨርሻለሁ። ወደ ዋና ዜና መልሳችኋለሁ። አሻም ለኢትዮጵያችን።
ለቢዝነስና ምጣኔ ሀብት ዘገባው አብርሃም ታደሰ እናመሰግናለን። የተከበራችሁ ተመልካቾቻችን ያሻም ዜና በዚህ ተቋይቷል። የመጀመሪያውን ክፍል በተድባበ ማርያም አዛ ነው። በሁለተኛው ክፍል ደግሞ ከኔ ከሃያሉ ለምን ጋር አብረን ቆይታ አድርገናል። ቀሪ ያሻም ቴሌቪዥን ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል ሰላም።